ሰላም ጤና ይስጥልኝ ውድ የዩቱብ ቻናል ተከታታዮች፣ እንኳን በሰላም መጣችሁ። ለቻናል ላይ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። በዛሬው ቆይታችን እንግዲህ ስለ ጭርት በሽታ እንመለከታለን። ስለ ጭርት በሽታ የሚያስከትለው ምን እንደሆነ፣ ምን አይነት ምልክቶች እንደሚያሳዩ እና እንዲሁም ደግሞ መፍትሄዎቻቸው ምን እንደሆነ በደንብ እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። ስለ ጭርት በሽታ ስናነሳ እንግዲህ ጭርት በፈንገስ አማካኝነት የሚመጣ ኢንፌክሽን ነው። ይህም ፈንገስ እንግዲህ ስሙን ቲኒያ ኮርፖሪስ እንለዋለን። ጭርት እንግዲህ ቲኒያ ኮርፖሪስ የምንለው በሰውነቶቻችን ላይ ሲከሰት ነው። ይህ በሰውነታችን ስንል እንግዲህ ከጭንቅላታችን፣ ከብልቶቻችን አካባቢ እና ከእግሮቻችን ውጪ በሚከሰትበት ጊዜ እና ቲኒያ ኮርፖሪስ እንለዋለን። ቅድም ያልኳቸው ቦታ ጭንቅላታችን ላይ፣ እግሮቻችን ላይ እና ብልቶቻችን አካባቢ የሚከሰት ከሆነ ሌሎች ስሞች አላቸው ማለት ነው። ዛሬ የምናየው እንግዲህ ከነሱ ኤሪያዎች ወይም ከነሱ ክፍሎች ውጪ የሚከሰተውን የጭርት አይነት ይሆናል። ይህ የጭርት እንግዲህ መገለጫውም እንደዚህ ክብ የሆነ የዳርዳሩ ቀይ የሆነ የቆዳ ቁስለትን ሊያስከትል ይችላል ማለት ነው። ይህም እንግዲህ ምልክቱ አንዴ ንክኪ ካደረግን በኋላ ቲኒያ ኮርፖሪስ ከተያዘ ሰው ጋር ወይም ቲኒያ ኮርፖሪስ ካለበት እቃ ጋር ግንኙነት ካደረግን ወይም ከተነካካን ከአራት እስከ 14 ቀን በኋላ ይህ ምልክቶች ሊከሰቱ ይችላሉ ማለት ነው። በዚህ ፈንገስ ምክንያት እንግዲህ የሚመጣው ቲኒያ ኮርፖሪስ ወይም የጭርት አይነት ብዙ ጊዜ እዚህ ምስል ላይ እንደምታዩት እንደ ቅርፊታማ ከለር ሊኖረው ይችላል፣ ወይም የሚነሳ ቅርፊታማ ነገር ሊሆን ይችላል፣ ወይም እነዚህ ጥግጥጉን ቀይ እንደዚህ ሆኖ መሀሉ ላይ ግን ጤናማ የሆነ የቆዳ አይነት ሊኖረው ይችላል። እንደገናም ደግሞ እነዚህ በጀርባችን አካባቢ እየሰፋ ሊመጣ ይችላል፣ ከትንሽ ተነስቶ ማለት ነው። እንግዲህ በጭንቅላታችንም ላይ በሚከሰትበት ጊዜ እንትን ሊከሰት ይችላል፣ የፀጉር መነቃቀል እና መርገፍ፣ በዛ አካባቢ የፀጉር መነቃቀል ሊከሰት ይችላል ማለት ነው። ብዙ ጊዜ እንግዲህ ይሄ ነው እዚህ ምስል ላይ እንደምታዩት አይነት ነው ምልክቱ። ጠርዝ ጠርዙን ቀይ የሆነና መሀሉ ላይ ያለው ግን ኖርማል ከለር ከቆዳው ጋር የተመሳሳይ የሆነ ቀለም ሊኖረው ይችላል ማለት ነው። የሚተላለፍበት ምክንያት እንግዲህ ከሰው ወደ ሰው ሊተላለፍ ይችላል። ብዙ ጊዜ እነዚህ ፎጣ፣ ልብስ፣ አንሶላ እና አልጋ የአልጋ ልብስ አይነቶችን ሼር በማድረግ ሊተላለፍ ይችላል። እንደገና ደግሞ ከሰው ወደ ሰው ጀስት በመነካካት በእጅ በመነካካት ሊተላለፍ ይችላል ማለት ነው። ሌላኛው እንግዲህ ከእንስሳት ወደ ሰውም ሊተላለፍ ይችላል። ብዙ ጊዜ ይሄ ቲኒያ ኮርፖሪስ ድመቶችን፣ ውሻን፣ እንደገናም ደግሞ ላምን አፌክት ሊያደርግ ይችላል እነዚህ የቤት እንስሳዎችን። ስለዚህ ከነሱ ወደኛ የመተላለፍ እድል ሊኖረው ይችላል ማለት ነው። ሌላኛው እንግዲህ በጣም በትንሽ ነው፣ ይሄኛው ብዙ ጊዜ ያልተለመደ የመተላለፊያ መንገድ ነው፣ ግን ከአፈር ወደ ሰው ሊተላለፍ ይችላል ማለት ነው። ብዙ ጊዜ ግን በአብዛኛው ጊዜ ከሰው ወደ ሰው በንክኪ ወይም በቆዳ ንክኪ እና ከአንድ በቲኒያ ኮርፖሪስ አፌክትድ የሆነ ሰው ወይም በጭርት ከተያዘ ሰው እቃዎች ሼር በማድረግ ለምሳሌ ፎጣ፣ ልብስ፣ አንሶላ እና የአልጋ ልብስ ሊሆናል፣ እነሱ ሼር በማድረግ ሊከሰት ይችላል ማለት ነው። ይሄ ሊተላለፍ ይችላል የቲኒያ ኮርፖሪስ ወይም የጭርት በሽታ ማለት ነው። ብዙ ጊዜ ለጭርት በሽታ የሚጋለጡ ሰዎች ምን አይነት ናቸው ብለን ስናይ ብዙ ጊዜ ቲኔጀሮች ናቸው። እድሜያቸው ከ15 ዓመት በታች የሆኑ ህጻናትን በደንብ ያጠቃል ይህ ቲኒያ ኮርፖሪስ። እንደገና ደግሞ ብዙ ጊዜ የሚኖሩበት አካባቢ እነዚህ እርጥበታማ እና ሙቀታማ አካባቢ የሚኖሩ ሰዎች ብዙ ጊዜ ለጭርት በሽታ የተጋለጡ ናቸው። ሌላው ደግሞ በታፈነ ቦታ የሚኖሩ ሰዎች፣ ብዙ ሞይስቸር ያለው እና ሂውሚዲቲው ከፍተኛ የሆነ ቦታ የሚኖሩ ሰዎች ለዚህ ለጭርት በሽታ የተጋለጡ ይሆናሉ ማለት ነው። በጣም ጥብቅ ያለ ልብስን የሚለብሱ ሰዎች ለምሳሌ አየር የማያስገባ አይነት ልብስን የሚለብሱ ሰዎች ለዚህ ለጭርት በሽታ የተጋለጡ ናቸው ማለት ነው። ብዙ ጊዜ የጭርት በሽታ ያለበት ሰው ጋር ንክኪ ያላቸው ለምሳሌ በአንሶላ ፎጣ እና ሌሎች እንትኖች አልባሳትን ሼር የሚያደርጉ ሰዎች የሚቀሩ ሰዎች ብዙ ጊዜ ይህ ከታመመ ሰው ወደ ጤነኛ ሰው እንዲተላለፍ እድል ሊፈጥርለት ይችላል። ይህም እንደ አጋላጭ ምክንያት እንወስደዋለን። ሌላኛው ደግሞ የሰውነታቸው የበሽታን የመከላከል አቅማቸው በጣም ከቀነሰ በቀላሉ ሊያዙ ይችላሉ። ለምሳሌ ስኳር በሽተኛ ከሆኑ እንደገና ደግሞ የኤች አይ ቪ ኤድስ በሽታ ያለባቸው ሰዎች ብዙ ጊዜ ለቲኒያ ኮርፖሪስ የመጋለጥ እድላቸው በጣም ከፍተኛ ነው ማለት ነው። ሌላኛው እንግዲህ በጣም ደረቅ የሆነ ቆዳ ካላቸው ለዚህ ለቲኒያ ኮርፖሪስ የመያዝ እድላቸው እንዲሁ በጣም ከፍተኛ ነው ማለት ነው። ምን አይነት ሕክምና ነው የምናደርግላቸው ስንል እንግዲህ ቲኒያ ኮርፖሪስ ያለባቸው ሰዎች ብዙ ጊዜ በሚገባ ክሬሞች እናክማቸዋለን። ልክ እንደዚህ እንደ ኬቶኮናዞል ክሬሞች፣ እንደ ሚኮናዞል ክሬሞች ወይም ተርቢናፊል ክሬሞች
በመጠቀም እንግዲህ እነዚህ አንቲፈንጋል ነው፣ ጸረ ፈንገስ ክሬሞች ናቸው። እነሱን በመጠቀም ልናክማቸው እንችላለን። በእነዚህ የማይድን እና ለውጥ የሌለው ከሆነ የጸረ ፈንገስ ኪኒን ልናዝላቸው እንችላለን። ብዙ ጊዜ ግን እነዚህ የጸረ ፈንገስ ኪኒኖችን ወይም እነዚህ ክሬሞችን ሲወስዱ ብዙ ጊዜ ከሰውነቶቻችን የሚወገዱት በእንትን ምክንያት ስለሆነ በጉበቶቻችን ምክንያት ስለሆነ ጉበቶቻችን ኦልሬዲ የተጎዳ ከሆነ ሊያባብሱ ይችላሉ ማለት ነው። ስለዚህ ብዙ ጊዜ ሐኪምን አማክረው ቢወስዱ ይሻላል። እንዲህ አይነት መድኃኒቶችን በተለይ ጸረ ፈንገስ መድኃኒቶችን ሲወስዱ ጉበት ሊጎዱ ስለሚችሉ ግዴታ ሐኪሞትን ቢያማክሩ፣ ከዛ በፊት ደግሞ የጉበት በስትክክል ስራውን እየሰራ ነው ወይ የሚለውን በጣም ቼክ አድርገው ከዛ በኋላ መድኃኒት ቢወስዱ ይመከራል ማለት ነው። ሌላኛው እንግዲህ እንዴት ነው የምንከላከለው? አንደኛው እንግዲህ የግልና የአካባቢ ንጽህና መጠበቅ ነው። ብዙ ጊዜ ቆዳችን በጣም እርጥብ የሚሆንበት ከሆነ በደንብ በማድረቅ እንደገናም ደግሞ እርጥበት ያለበት ቦታን ብዙ ጊዜ አለማሳለፍ፣ እነዚህ ሻወር ቤቶችን እንደገናም ደግሞ እንትን ቤቶችን ብዙ ጊዜ ከሌሎች ሰዎች ጋር ሼር አለማድረግ፣ እንደገናም ደግሞ እነዚህ ልብስ እንደገናም ደግሞ ከእነዚህ አንሶላ ታውሎችን ወይም ፎጣዎችን ከሰው ወደ ሰው ሼር አለመደራረግ፣ የሌላ ሰውን አለመጠቀም፣ የራሳችሁን መጠቀም ያስፈልጋል ማለት ነው። ሌላኛው ደግሞ እነዚህ ሰውነታችንን ጥብቅ አድርገው የሚይዙ ልብሶችን አለመልበስ ነው። ቢኮዝ እነዚህ ሞይስቸሮች ለፈንገሱ ወይም ለነዚህ ለቲኒያ ኮርፖሪስ ፈንገስ በጣም እንትን እንዲል እንዲራባ ያደርጋሉ እነዚህ ይስቶች ማለት ነው። ስለዚህ እነዚህ ይስቶች በጣም የሚራቡ ከሆነ ለአንደኛ ብዛታቸው እየሰፋ ሊመጣ ይችላል። እንደገናም ደግሞ ቶሎ ለመድኃኒቶቹ ሪስፖንድ ላያደርጉ ይችላሉ። እንደገና ቶሎ ለመድኃኒት ስለሚዳርጉ ብዙ ጊዜ እነዚህ ጥብቅ ያሉት እንትኖችን ልብሶችን አለማዘውተር። እንደገና ደግሞ የታመሙ እንስሳዎች ካሉ የቤት እንስሳ ወይም ልክ እንደ ድመት፣ ውሻና ላም ያሉ የቤት እንስሳዎችን ብዙ ጊዜ አለመጠቀት አለመቅረብ የተመከረ ነው ማለት ነው። ስለዚህ ዋነኛው ግን እነዚህ ዩቴንስሎችን እንደገናም ደግሞ እነዚህ ፎጣዎችን፣ የአልጋ ልብሶችን፣ የትራስ ጨርቅ እነዚህን ሼር አለማድረግ ነው የታመመ ሰው ካለ ማለት ነው። ስለዚህ እነዚህንም እናደርግ ከሆነ ከበሽታው መከላከል ራሳችንን መጠበቅ እንችላለን ማለት ነው። ውድ ተመልካቾቼ እስካሁን የተከታተላችሁ ስለ ጭርት በሽታ እንደገናም ደግሞ ወይም ቲኒያ ኮርፖሪስ ስለሚባለው በሽታ ነበረ። አብሬያቸው የቆየት ዶክተር አብርሃም ነበርኩ። ላይክ፣ ሼር እና ሰብስክራይብ አድርጉ። ይህ ቪዲዮ ይጠቅማል ለምትሉት ሰዎች ሼር በማድረግ ይተባበሩኝ። በሌላ ቪዲዮ እስክንገናኝ ድረስ በአስተያየት መስጫው ኮመንት ሴክሽኑ ላይ ጥያቄ ካላችሁ መጠየቅ ትችላላችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።